ሰላም ጤና ይስጥልን ኢትዮኢንፎ ሚዲያ ተከታታዮች ተመልሰን መተናል ፊደል ያልቆጠሩት የቀዶ ህክምና ባለሙያ በሚል አንድ ለየት ያለ እጅግ አስገራሚ ታሪክ ይዘንላችሁ ነው የመጣነው ኢትዮዋ ፈቃድ አንቺ ተብሎ ነው ይሄ ጽሁፍ የተጻፈው ሐኪምም ከመሆናቸው ከብዙ ሰው ጋር ከመገናኘታቸው ማንጻር ማለት ነው ስለዚህ አንቺ ብለን ስናነብ ምን ነው የሚያክል ሴትዮ ሳታከብሩ እንዳትሉን ብለን ነው ቀድመን እናስጠነቅቀው ማሚቱ ትዳር የመሰረተችው በ14 አመቷ ነበር ከዚያ በፊት ቤተሰቦቿን በስራ የምትረዳ ከእኩዮቿ ጋር የምትጫወት ታዳጊ ነበረች ትዳር መስረታ 2 አመት ከቆየች በኋላ ያልተጠበቀ ነገር ሆነ ትዳሯን ስትመሰርት በሀገሩ ባህል መሰረት ወደ ቤተሰብ ሽማግሌ ተልኮ የወጉ ሁሉ ተሟልቶ ነበር ያኔ ከተማ ምንድነው የሚለውን እንኳን አስባው አታውቅም ነበር ህልሟ የነበረው ወልጄ ከብጄ ይቀመጣለው የሚል ብቻ ነበር ማሚቱ እንደምትለው በወቅቱ እድሜው 25 የሚገመት ወጣት ስታገባ ትዳሯ ሁሉ ነገር የሞላው ነበር ከልጅ በስተቀር ባሏም ደግና አዛኝ ሁሌም እርሷን ለመርዳት ወደ ኋላ እንደማይል ትናገራለች በትዳር 2 አመት ከቆዩ በኋላ የማሚቱ ህልም ሆነ የሚሆንበት አጋጣሚ ተፈጠረ ጸነሰች እርሷም ለልጇ መታቀፊያ ልብስ ገዝታ መጠባበቅ ጀመረች የስምንት ወር ነፍሰ ጡር ሳለች አዲስ አበባ ትኖር የነበረች ታናሽ እህቷ ልትጠይቃት መምጣቷን ታስታውሳለች ከተማን እህቷ ከምታወራላት ውጪ አታውቀውም ምጧ ሲፋፋም ወዳጅ ዘመድ ተሰብስቦ ማርያም ማርያም ቢል ህፃኑ ግን ሊወለድ አልቻለም አንድ ቀን አለፈ መሸ ነጋ ሁለተኛውም ቀን ሆነ ማሚቱ በላብ ተነክራ እርሷን ነክሳ አማጠች ምንም የለም አራት ቀን ሙሉ እንዳማጠች የምትናገረው ማሚቱ በአራተኛው ቀን ራሷን ሳተች ስትነቃ ዘመድ ጎረቤት ከቧታል ከሄደችበት ሰመመን ስትነቃ ከበው በጭንቀት ሲያዩዋት የነበሩ ሰዎችን የተፈጠረውን ጠየቀቻቸው ልጄ አለች በደከመ ድምፅ ልጇ ሞቶ ስለነበር ወጌሻ ተጠርቶ ተጎትቶ እንደወጣ ተነገራት ለማልቀስ አቅም አጣች ሐዘኗ ልቧን ሰበረው በኋላ ግን ሌላ ችግር በጤናዋ ላይ አስተዋለች ጥንቷንና ሰገራዋን መቆጣጠር አልቻለችም ከቀን ቀን ይሻልሻል እየተባለች እህቷና እናቷ እያገላበጡ እያጠቡ ተንከባከቧት ለውጥ የለም እኔም ለውጥ ይኖራል ብዬ ተስፋ እያደረግኩ ነበር የምትለው ማሚቱ ለውጡን ስታጣ ተስፋ ቆረጠች ራስዋንም ለማጥፋት ትፈልግ እንደነበር ትናገራለች ሰዎች ሲወልዱ እንደዚህ አይነት ነገር አይደርስባቸውም ልጅ ብሆንም አያለው እሰማለው እንዴት እንዲህ አይነት ነገር እኔ ላይ ሊደርስ ቻለ በሚል አዘነች በአካባቢዋ ያሉ ሰዎች በተኛችበት ጠገግ አልጋ ላይ ሆና ሲመለከቷት ታይሻላት ሲቀር ደስ እንውሰዳት አሉ ማንም ስለ በሽቷ ምንነት አያውቅም የተኛችበት ክፍል በመጥፎ ጠረን ታውዶ ሲመለከቱ ማስታገሻ እንኳን እንድታገኝ በሚል ነበር ሐሳቡን ያቀረቡት ማሚቱ ሀፍረቱ ጧት ነበር እናቷ እህቷና ወንድሞቿ ቢያገላብጧትም ቢያጸዷትም ቢያጥቧትም እርሷ ግን የወደፊት ህይወቷ አሳሰባት ከሰው ተራ እንደጎደለች ተሰማት መብላትና መጠጣቴን ማቆም አለብኝ ብላ እንዳሰበች ትናገራለች ያኔ ቤተሰቦቿ ወደ እህቴ አዲስ አበባ ውሰዱኝ በማለት ጠየቀች ከዚያ በኋላ ነው በወሬ ወሬ አዲስ አበባ ህክምና እንዳለ የሰሙት ወዲያው የአዲስ አበባ ያሉ ዘመዶች ይቆጠሩ ጀመር የእህቷ የክርስትና እናትና እህቷ አዲስ አበባ ይኖራሉ ዘመድ አዝማድ ፈውስ እንድታገኝ ተረባረቡ ዘመድ ለመቼ ነው የእህቷ ክርስትና እናት ይሰሩበት ወደ ነበረው ዘውዲቱ ሆስፒታል አመራች ዘውዲቱ ለ15 ቀን ተኝታ የህመም ማሳገሻ እየተሰጣት ቆየች ከዚያም የእህቷ ክርስትና እናት በወቅቱ ልዕልተ ፀሐይ ይባል ወደ ነበረው ሆስፒታል ሄደው ጠይቀው ወደዚያ ወሰዷት በሆስፒታሉ ደግሞ ዶክተር ካትሪን ሃምሊን እና ባለቤታቸው ዶክተር ሬጅ ሃምሊን ለፊስቱላ ታማሚዎች ቀዶ ጥገና ይሰጣሉ ወደ ሆስፒታሉ ከደረሰች በኋላ አቀባበላቸውና እንክብካቤያቸው ራሱ በሽቷን እንድትረሳ እንዳደረጋት ታስታውሳለች ሆስፒታሉ ስትደርስ በሆስፒታሉ 10 የሚሆኑ ሴቶች እንደነበሩና የእርሷ አይነት ህመም ታመው እያገገሙ መሆናቸውን ሲነገራት ፈውስ ተሰማት ሌላ ክፍል ታመው የታከሙና እያገገሙ ያሉ ሴቶችም ወደ እርሷ እየመጡ መዳን እንደሚቻል ይነግሯት ጀመር የተወሰኑ ቀናት ተኝታ መጠንከር ስትጀምር ቀዶ ህክምና ተደርጎላት ተሻላት እኔ ሞቴን ተመኘው ፈጣሪ ግን ረጅም እድሜን ሰጠኝ የምትለው ማሚቱ
ታማሚዎች እየታከሙ ወደ መጡበት አካባቢ ሲሄዱ እና ስለ ሆስፒታሉ ሲናገሩ በርካታ ታካሚዎች መምጣታቸውን ተናገራሉ። ማሚቱ ሲሻላት ለርሷ ይደረገ የነበረውን እንክብካቤ ለሌሎች ማድረግ ጀመረች። የሌሎች ታካሚዎችን አልጋ በማንጠፍ ነው የጀመርኩት የምትለው ማሚቱ ከዳነች በኋላ ወደ ትውልድ ቀዬ ለመመለስ አላሰበችም። ቤተሰቦቼን በማንኛውም ጊዜ ሄጄ መጎብኘት እነርሱም መተው ሊጎበኙኝ ይችላሉ። እዚህ ብቆይ ግን እንደኔው ታማሚ የሆኑትን ብረዳ ብላ ወሰነች። ባለቤቷ ለህክምና 2 አመት በቆየችበት ጊዜ መጥቶ ይጎበኛት ነበር። እርሷ በደንብ እስኪሻላት እንደምትቆይ ገልጣ እርሱ ራሱን ህይወት እንዲመራ ነገረችው። ከዚህ በፊት ታካሚዎቹን ትረዳ የነበረችው ጓደኛዋ ለእረፍት ስትሄድ እርሷን ተክታ መስራት ጀመረች። መርዳት ጀምራ ስታየው እኔ እርዳታ አግኝቼ ሌሎችን ብረዳ ደስተኛ ነኝ በሚል እዚያው ቆይታ መስራት መጀመሯን ትናገራለች። በኋላም እረፍት የሄደችው ሰራተኛ ስትመለስ እርሷ ወደ ማገገሚያ ክፍሏ ተመለሰች። ይሄኔ ዶክተር ሬጅ ሃምሊን የት ሄደች ብለው በመጠየቅ እንዳስመጧት ታስታውሳለች። ዶክተር ሬጅ ሃምሊን ኦፕራሲዮን ሲሰሩ እንድትመለከት ያደርጓት ነበር። የቀዶ ጥገና ልብሷን ለብሳ ከስርስር እየተከተለች ሙያቸውን እንድትመለከት በማድረግ አነስተኛ ቀዶ ጥገናዎችን እንድትሰራ እድል ይሰጧት ጀመረ። እነርሱ ሰርተው ያጠናቀቁትን ቀዶ ህክምና እንድትጨርስ እንዲሁም ቀለል ያሉ ቀዶ ህክምናዎችን እነርሱ ባሉበት እንድታከናውን ያደርጉ ነበር። አዲስ ሆስፒታል ገንብተው ወደዚያ ሲዘዋወሩ ይህንን ተግባር ቀጠሉበት። ዶክተር ሬጅ ሃምሊንን አባዬ፣ ካትሪን ሃምሊንን ደግሞ እማዬ የምትለው ማሚቱ ራይን በጣም ነው የምወደው ትላለች። እንደኔ የተሰቃዩትን ከዚህ ስቃያቸው መፈወስ ደስታ ይሰጠኛል። ከተማ የማታውቀው ሆስፒታል መድኃኒት በቅጡ የማትረዳ የነበረችው ማሚቱ ለፊስቱላ ታማሚዎች የተሳካ ቀዶ ጥገና ብቻዋን ማድረግ ጀመረች። ለማከምም የበቃሁት በእነርሱ ተይዤ ነው። እንግሊዝኛ ብናገር ከእነርሱ የለመድኩትን ነው። አማርኛ ማንበብና መጻፍ ያስተማሩኝ እዚህ ግቢ ውስጥ ነው። ማሚቱ ለትምህርት ወደ ሆስፒታል የሚመጡትን የህክምና ተማሪዎችንም ትረዳለች። አንድ ሰንበት ከእንግሊዝ ሮያል ኮሌጅ የመጡ የቀዶ ጥገና ባለሙያዎች ማሚቱን አገኙት። በወቅቱ እና ሃምሊን በግቢው አልነበሩ። በዚያ ሰንበት የቀዶ ህክምና ስራውን የምትመራው ደግሞ ማሚቱ ነበረች። ይህንን ድርጊት በድጋሚ መተው በዶክተር ሬች ሃምሊን ረዳትነት ሙሉ ቀዶ ጥገና ስታከናውን ሲያዩት ተደነቁ። ከዚያም እውቅና ሰጧት። በዚህ ተግባሯም ዶክተር ሬች ሃምሊንም እንደኮሩባት የምትናገረው ማሚቱ እኔም በስራዬ ኮራ ትላለች። እስካሁን ለምን ያህል ሰው ቀዶ ጥገና እንዳደረገች አታውቅም። ነገር ግን በርካታ ሐኪሞችን መርዳቷን በርካታ ታማሚዎችንም ማከሟን ታስታውሳለች። ከእንግሊዝ ሮያል ኮሌጅ ውቅና በኋላ ወደ አሜሪካ ተጠርታ ከኢትዮጵያውያን ውቅና ተሰጥቷታል። ማሚቱ የምትሰራበት ሆስፒታል ለየት የሚያደርገው በርካታ ሰራተኞች በፊስቱላ ታመው የነበሩና ታክመው የዳኑ በመሆናቸው ነው። እነዚህ ሴቶች ከነርሶች ስር በመሆን የሚረዱ ሲሆን በሽታውን ስለሚያውቁት ለህመምተኞች ብርታት ይሆኗቸዋል። ይህም በማስታመም ሂደት ውስጥ በጎ አስተዋጽኦ እንዳለው ይናገራሉ። ማሚቱ ለእኔ የተደረገውን ያህል ለሌሎች በበቂ ሁኔታ ያደረግኩ አይመስለኝም ስትል ዛሬም በርካቶችን የመርዳት ፍላጎቷን ታስረዳለች። ይህ የማሚቱ ታሪክ እጅግ በጣም ደስ የሚል ታሪክ ነው። እንደው ከሞት አፋፍ በ14 ዓመት ነው በዛ በጨቅላ ዕድሜ ተርፎ በ16 ዓመት ማለት ካገባች ከ2 ዓመት በኋላ ማለት ነው እንግዲህ ይሄ ጉዳይ ተፈጠረባት። ከ16 ዓመቷ ጀምሮ ይሄን ያህል ነገር ማድረግ ምን ያህል የሚያኮራ ነገር መሆኑን የሚያሳይ ነው። እዛ በተጨማሪ ደግሞ አንዳንድ ጊዜ ፊደል መቁጠር ብቻ አዋቂነት እንዳልሆነ ሁሉም ነገር እንደው እግዚአብሔር መገለጥን ከሰጠ እንደው ሳይቆጥሩም ምንም ሳያውቁ ማንኛውንም ነገር የሰው ልጅ ያለው የጭንቅላቱን ብቃት የሚያሳይ ነገር ነውና ሁላችሁም መቼም ታሪኩ ኢንስፓየር እንዳረጋችሁ እንገምታለን። ሐሳባችሁን አጋሩን። ስላዳመጣችሁ እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።